እንግዲህ አሁን የተሰጠን ይሄ ኢኩዌሽን ነው። ምን ይላል? 20 ሲቀነስ 7x እኩል ይሆናል 6x ሲቀነስ 6። እንግዲህ ይሄ ምንድን ነው ለየት የሚያደርገው ከሌሎቹ? ያው በፊት ስለ በሚዛን እንዳየነው ሁሉ በግራ በኩልም በቀኝ በኩልም ያሉት ማለት ተርሞች አሉን እና በግራ በኩል እና በቀኝ በኩል x የምትባለዋ ቫሪያብል አለች እና የጥያቄው ራሱ የx-ን ዋጋ መፈለግ ነው። ስለዚህ እቺ አንድ x ለብቻዋ በግራ በኩል ወይም በቀኝ በኩል አድርገን ብዙ ጊዜ በግራ በኩል ነው በግራ በኩል ለብቻዋ አድርገን ዋጋዋን ማግኘት ነው ማለት ነው አላማችን። እና ገና ይሄንን ኢኩዌሽን እንዳያችሁት ምናልባት ይሄንን እቺን 20 ብናስወጣት ከዛ ደግሞ እቺን ከዚህ ደግሞ ለብቻዋ ለማድረግ ኤክሶቹን አላደለ በአንድ ጎን ብቻ ለማድረግ ይሄንን 6x ብናስወግደው ከዛ ደግሞ የዚችን x ለብቻዋ ለማድረግ ኮኤፊሺየንቷንም ብናስወግዳት መልስ እናገኛለን ማለት ነው። አወናበድኳችሁ አይደል? አሁን ይገባችኋል በደንብ በጃችን ስንሰራው። እንግዲህ አሁን ወደ ጥያቄው ወደ መልሱ እንግባ። አሁን በመጀመሪያ እስቲ ይቺን 20 እናስወጣት። አላማችን ምንድነው? ይቺን 20 ለማስወጣት ያው ይሄንን ይቺን x ለብቻዋ ለማድረግ ስለሆነ አላማችን ከዚህ ደግሞ x ምንም እንዳይኖር ሁሉም xዎች እዚህ ጋር ብቻ እንዲገኙ x ባንድ ጎንዱ ብቻ እንድትገኝ ስለሆነ አላማችን በመጀመሪያ እቺን 20 በማስወገድ እንጀምር። እና እቺ ያው ፖዚቲቭ 20 ናት። ፖዚቲቭ 20 ላይ 20 ስንቀንስ ምንድነው የሚመጣልን? ይቺኛዋ ናት የምትቀረው ማለት ነው፣ ኔጌቲቭ 7x። ስለዚህ የምትወርደው ምንድን ነው? ኔጌቲቭ 7x ናት የምትቀረን ማለት ነው። ለምን? ይሄ 20 ሲቀነስ 20 ወደ 0 ስለሚለወጥ ማለት ነው። ስለዚህ አንጽፈውም፣ 0 ስለሆነ ያው ትተነዋል። ከዛ በግራ በኩል ይቅርታ፣ በቀኝና በግራ እያልኩኝ ሁሌም ታታብኛል፣ ይቅርታ። በቀኝ በኩል 6x ሲቀነስ 6 የሚለው አለ። እዚህ ጋር 20 ስለቀነስኩኝ በግራ በኩል 20 ስለቀነስኩኝ አሁን በቀኝ በኩልም 20 መቀነስ ይኖርብኛል ማለት ነው። አለበለዚያ ሚዛናዊ አይሆንም። ይሄ እኩል ይሆናል የሚለው ይዛነፋል ማለት ነው። እኩል ይሆናል ማለት አንችልም፣ በዚህም የተፈጸመው ነገር እዚህም ካልተፈጸመ ማለት ነው። ስለዚህ ያው ኔጌቲቭ 6 ሲቀነስ 20 ነው ማድረግ የምንችለው፣ ምክንያቱም ይሄ 6x በዚህ ኔጌቲቭ 20 በዚህ ከ6x ላይ 20 መቀነስ አንችልም፣ ምክንያቱም ላይክ ተርሞች አይደሉም። እነዚህ ኮንስታንቶች ናቸው፣ ዝም ብለው ያሉ ቁጥር ቫሪያብል የሌላቸው ቁጥሮች ናቸው። እነሱን መቀናነስ እንችላለን። 6x ግን እንዳለው ይቀመጣል ማለት ነው። አሁን ኔጌቲቭ 6 ላይ 20 ብንቀንስ ማለትም የቁጥር መስመርን በአይምሯችሁ ከሳላችሁ ከኔጌቲቭ 6 ላይ ተነስተን ወደ ግራ 20 ጊዜ ብንጓዝ የምንደርስበት ቁጥር ማለት ነው። እሱም ኔጌቲቭ 26 ነው ማለት ነው። አሁን ጥሩ የማቃለል ስራ ሰርተናል፣ ግን አልጨረስንም። ምን ለምንድን ነው ያልጨረስነው? እዚህ ጋርም አሁንም ኤክስ አለ፣ በግራ ኤክስ አለ፣ በቀኝም ኤክስ አለ። እኛ ግን የፈለግነው ለብቻዋ ቁልጭ ብላ የተቀመጠች አንድ ኤክስ ነው፣ የእሷን ዋጋ ነው የምንፈልገው። ስለዚህ አሁን በቀኝ በኩል ይህንን እንቀንስ፣ ስድስት ኤክስን እንቀንስ። ምን ይመስላችኋል? ያንን በቀኝ በኩል ይህንን ስድስት ኤክስ ከቀነስን ከዚህ ጋር ያሉትን የኤክስ ተርሞች እናስወግዳለን ማለት ነው። በቀኝ በኩል ያሉትን ኤክስ ተርሞች እናስወግዳለን። ስለዚህ ኤክስ በአንድ ጎኑ ላይ ብቻ እንዲሆን እናስገድደዋለን ማለት ነው። በየትኛው ጎኑ ላይ? በግራ ጎኑ ላይ። ስለዚህ አሁን ሳትወናበዱ እዚህ ጋር ምን ማድረግ እንችላለን? ኔጌቲቭ 6 ኤክስ ማለት ከስድስት ኤክስን እንቀንስ። ከምን ላይ? ከቀኙ ላይ። እና አሁን አንድ ነገር ከቀኙ ላይ ከተቀነሰ ከግራው ላይ መቀነስ ይግድ ይለናል። እሺ 26 ምንም አትለወጥም፣ ኔጌቲቭ 26 አትለወጥም። ለምን? ከ6x ላይ 6x ስንቀንስ እነዚህ ናቸው ላይክ ተርሞቹ። ስለዚህ
እነዚህ ናቸው የሚቀናነሱት። እቺ ግን ምንም ላይክ ተርም ስለሌላት የተቀነሰ ነገር ስለሌላት ለብቻዋ ትወርዳለች ማለት ነው። ስለዚህ በዚህ ጊዜ ኔጌቲቭ 26 ለብቻዋ እንዳለች ሆኖ እነዚህ ግን ይጣፋሉ። 6x ሲቀነስ 6x ያው 0 ነው። 0 ከማለት ይልቅ ዝም ብለን እንተውና ወደ left hand side ወይም ደግሞ በግራ በኩል ወዳለው የኢኩዌሽናችን ክፍል እንገባለን። አሁን ኔጌቲቭ 7x ሲቀነስ 6x ምንድን ነው? እነዚህ ላይክ ተርሞች ናቸው። ስለዚህ አንድ ላይ ልናደርጋቸው እንችላለን። ስለዚህ ኔጌቲቭ 7x ሲቀነስ 6x እንዴት ነው የሚሰራው? ያው ኔጌቲቭ 7 ከኔጌቲቭ 7 ኔጌቲቭ 6ን ስንቀንስ ማለት ነው። አሁንም ኔጌቲቭ ቁጥሮች ሲቀናነሱ ያው የቁጥር መስመር ላይ ከኔጌቲቭ 7 ተነስተን 6 ወደ ግራ ብንሄድ የምናገኘው ቁጥር ነው የሚሆነው። ኔጌቲቫችንን በቀላሉ ይሄን ለመመለስ ያው ኔጌቲቫችንን እናስቀምጥና ከዛ 7ን እና 6ን እንደምራለን። 7 እና 6 ሲደመሩ ያው 13 ነው የሚሆኑት። ኤክሷ እንደተጠበቀች ትቀራለች ማለት ነው። ስለዚህ አሁን በጣም ከበፊቱ በጣም የተሻሻለ በጣም ሲምፕሊፊኬሽኑ በደንብ አሪፍ የሆነ ሲምፕሊፊኬሽን ማለት ማቃለል ነው ተባብለናል በፊት የበፊት ቪዲዮአችን ላይ። እና አሁን አዲሱ ኢኩዌሽናችን ኔጌቲቭ 13x እኩል ይሆናል ኔጌቲቭ 26 ነው የሚለው። እና ኔጌቲቭ 13x ነው የተባለው። ግን እኛ የምንፈልገው እቺ x ለብቻዋ እንድትሆን ነው። ይሄንን ኔጌቲቭ 13 የሚባለውን ኮኤፊሺየንት በጭራሽ አንፈልገው። ስለዚህ እሱን ለማስወገድ ወይ በኔጌቲቭ 1 13ኛ ማባዛት አሊያም በኔጌቲቭ 13 ማካፈል አለብን። እዚህ ጋም ካባዛን ወይም ካካፈልን በግራ በኩል ካባዛን ወይም ካካፈልን በቀኝ በኩልም ማባዛት ወይም ማካፈል ይኖርብናል። ስለዚህ አሁን ይሄንን በ13 ብናካፍል ምን ይመስላችኋል? በኔጌቲቭ 13 ቀደም እንዳልኩት ደግመዋለሁ፣ በ1 13ኛ በኔጌቲቭ 1 13ኛ ማባዛትና በኔጌቲቭ 13ኛ ማካፈል አንድ አይነት ስልት ነው ወይም አንድ አይነት መልስ ነው የሚሰጠን። ስለዚህ ይሄንን ስሌት ብንቀጥል በኔጌቲቭ 13 ብናካፍል ኔጌቲቭ እና ኔጌቲቭ ሲካፈል ያው ወደ ፖዚቲቭ ይቀየራል። 13 እና 13 ሲካፈል 13 1 ነው። አንድ ጊዜ x ደግሞ ያው x ራሱ ነው። ስለዚህ x በግራ በኩል ለብቻው ቁጭ አለችልን። ነገር ግን እንዳያችሁት እዚህ ጋር በግራ በኩል በኔጌቲቭ 13 በእርግጥ በኔጌቲቭ 13 ስላካፈልን በቀኝ በኩልም በኔጌቲቭ 13 ማካፈል ግድ ይለናል። ስለዚህ በኔጌቲቭ 13 ላካፍል። ኔጌቲቮቹ ይጣፋሉ እንደምታውቁት። አንድ ኔጌቲቭ ቁጥር በሌላ ኔጌቲቭ ቁጥር ሲካፈል ወደ ፖዚቲቭ ይቀየራል። 26 ሲካፈል ለ13 መልሱ 2 ነው። ስለዚህ የኤክስ ዋጋ 2 ነው ማለት ነው። እንግዲህ መልሳችን x እኩል ይሆናል 2 ወይም ሶሉሽኑ x 2 እንደሆነ ነው የነገረን። እና ከበፊቱ ኢኩዌሽናችን ላይ ይሄ እንግዲህ በፊት የተጠየቀው ጥያቄው ራሱ ነው። ጥያቄው ላይ ብዙ ስለቸከቸኩ እንደገና ባርንጓዴ ጽፌዋለሁ እዚህ ጋር። እና አሁን አላማዬ ምንድነው በx እነተም 2 ናት ወይ የሚለውን ጥያቄ መመለስ ነው። ስለዚህ xን ባየን ቁጥር ሁለትን እናደርግና እዚህ ኢኩዌሽን ውስጥ እናስገባና በግራ በኩል ያለው የኢኩዌሽኑ የግራ ጎን ማለትም left hand side እና የኢኩዌሽኑ የቀኝ ጎን ወይም ደግሞ right hand side እኩል መሆኑን እናያለን ማለት ነው። በእርግጥ መልሳችን ልክ ከሆነ በግራም በቀኝም ያለው ቁጥር እኩል መሆን አለበት ማለት ነው። ትንሽ ከፍል አድርገውና ይቅርታ ትንሽ ከፍል አድርገውና ጥያቄ እንትኑን ገጽን ይሄንን ጥያቄ ወደ መመለስ እንሂድ። እንግዲህ አሁን ይሄ ስክሪፕቶን ልቀይር። 20 ሲቀነስ 7 ጊዜ በx ፋንታ 2 ላድርግ። ነጥብ ያደረኩት እንግዲህ ማባዛት ማለት ነው እንጂ ይሄ 7 ነጥብ 2 ሳይሆን 7 ጊዜ 2 ማለት ነው። ከዛ እኩል ይሆናል 6 ጊዜ በx ፋንታ 2 ነው እየተጠቀምን ያለነው። ስለዚህ እዚህ ጋር
ሁለት ላድርግ ከዛ መጨረሻ ላይ ቺ ኮንስታንት ናት የቀረችን ኮንስታንት ማለት ምንም ቫሪያብል የሌላት ለብቻ የተቀመጠች ተርም ቁጥር ናት ቹት እና አሁን በግራም በቀኝም እኩል ነው ወይ እስቲ እንየው ይሄንን 20 ሲቀነስ 7 ጊዜ 2 ስንት ነው 14 እኩል ይሆናል ይለናል 6 ጊዜ 2 ስንት ነው 12 ከዛ እዚች ጋር 6ቷን መርሳት የለብንም 20 ሲቀነስ 14 ስንት ነው 20 ሲቀነስ 14 6 12 ሲቀነስ 6 6 ስለዚህ በቀኝም ማለት በግራም በቀኝም እኩል የሆነ ቁጥር ነው ያለን ማለት ነው በዚህም 6 በዚህም 6 ስለዚህ መልሳችን x እኩል ይሆናል 2 የሚለው ሶሉሽን ትክክል ነው ማለት ነው